አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የቻናችን ቤተሰቦች ሰላም እንደምን አላችሁ? አለን ዛሬ ግንቦት 28 2016 ዓመተ ምህረት ወይም ጁን 5 2024 ዓመተ ምህረት የዕለቱን የምንዛሬ መረጃ እንመለከታለን። በኢትዮጵያ ንግድ ባንክ ያገኘነው መረጃ አለ፣ ስንት ሲመነዘር ውሏል። እንዲሁም በጥቁር ገበያ በብላክ ማርኬት እሱንም ያገኘነው መረጃ አለ፣ ስንት ሲመነዘር ውሏል የሚለውን ሙሉ መረጃ ማቀርበላችሁ ይሆናል። እስከ መጨረሻ ከኔ ጋር ሆኖ በዚህ ቻናል ከሚቀርብላችሁ ስራ መካከል አዋጭ የሆነ ቢዝነስ ከውጭ ስትመጡ ይለቅላችኋል፣ ምን ለስራ ብላችሁ ላሰባችሁ። እንዲሁም የግንባታ እቃ መረጃ፣ ሲሚንቶ፣ ድንጋይ፣ አሸዋ፣ ብረት፣ ቆርቆሮ የመሳሰሉት የግንባታ እቃ አጠቃላይ መረጃ ዋጋ ይለቀቅላችኋል። እንዲሁም ቤት ለመስራት ያሰባችሁ የእንጨት ቤትም የብሎኬት ቤትም ምን ያክል ገንዘብ ያስፈልጋችኋል የተለቀላችሁን ቪዲዮ አለ፣ መለስ ብላችሁ ማየት ትችላላችሁ። እንዲሁም የኤሌክትሮኒክስ እቃዎች፣ የፈርኒቸር እቃዎች፣ የፊኒሽንግ ስራዎች፣ የጅብሰም ስራዎች፣ የኮርኒስ ስራዎች፣ የቀለም ስራዎች፣ የተለያዩ አይነት የማብራት እቃዎች እንዲሁም ሌሎችም ለቤት መስሪያ የሚሆኑ እቃዎች ይለቀላችኋል። ሰብስክራይብ በማድረግ ተቀላቀሉን። ወደ ያስኩላችሁ መረጃ ስገባ አስቀድሜ የምንመለከተው የኢትዮጵያ ንግድ ባንክ ዋና ዋናውን እንመለከታለን። ከዛ በጥቁር ገበያ ያለውን መረጃ ሙሉ ማስደምጣችሁ ይሆናል። እስከ 15 ሀገርና ከዛ በላይ ያለውን ማለት ነው። አሁን የምነግራችሁ አንድ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር 57 ብር ከ07 ሳንቲም እየገዛ 58 ብር ከ22 ሳንቲም እየሸጠ ይገኛል። አንድ የእንግሊዝ ፓውንድ 69 ብር ከ38 እየገዛ 70 ብር ከ77 እየሸጠ ይገኛል። አንድ ዩሮ 61 ብር ከ87 ሳንቲም እየገዛ 63 ብር ከ11 ሳንቲም እየሸጠ ይገኛል። አንድ ስዊስ ፍራንክ 60 ብር ከ48 እየገዛ 61 ብር ከ69 ሳንቲም እየሸጠ ይገኛል። ሌላው ስዊድሽ ክሮን ነው። 4 ብር ከ91 እየገዛ 5 ብር ከ01 እየሸጠ ይገኛል። ሌላው የዱባይ ድርሃም ነው። 14 ብር ከ06 እየገዛ 14 ብር ከ34 እየሸጠ ይገኛል። የሳውዲ ሪያል 13 ብር ከ77 እየገዛ 14 ብር ከ04 እየሸጠ ይገኛል። የካናዳ ዶላር 37 ብር ከ91 እየገዛ 38 ብር ከ66 ሳንቲም እየሸጠ ይገኛል። ሌላው አውስትራሊያን ዶላር ነው። 34 ብር ከ42 እየገዛ 35 ብር ከ11 ሳንቲም እየሸጠ ይገኛል። ሌላው የቻይና ዩዋን 7 ብር ከ12 ሳንቲም እየገዛ 7 ብር ከ27 ሳንቲም እየሸጠ ይገኛል። ሌላው የመጨረሻው የኩዌት ዲናር ነው። 177 ብር ከ69 ሳንቲም እየገዛ 181 ብር ከ25 ሳንቲም እየሸጠ ይገኛል ማለት ነው። ሌላው በብላክ ማርኬት ያገኘነው መረጃ አንድ የአሜሪካን ዶላር 120 ብር እየተመነዘረ ውሏል። እንዲሁም አንድ የሳዑዲ ሪያል በ1000 በሳውዲ ሪያል 33 ብር እየተመነዘረ ይገኛል። እንዲሁም የዱባይ ድርሃም 31 ብር ከ80 እየተመነዘረ ይገኛል። 100 የዱባይ ድርሃም 3180 ብር ማለት ነው። እንዲሁም 1 ዶላር 12 ሺህ ብር ማለት ነው። 100 ዶላር 12 ሺህ ብር ነው እየተመነዘረ የሚገኘው። ሌላው የኳታር ሪያል ነው። የኳታር ሪያል 31 ብር ከ40 ሳንቲም እየተመነዘረ ይገኛል። 100 ኳታር ሪያል 3140 ብር እየተመነዘረ ይገኛል ማለት ነው። እንዲሁም የቻይና ዩዋን ነው 16 ብር ከ17 ሳንቲም እየተመነዘረ ይገኛል። 100 የቻይና ዩዋን 1617 ብር እየተመነዘረ ይገኛል። ሌላው አውስትራሊያን ዶላር ነው 77 ብር ከ08 ሳንቲም እየተመነዘረ ይገኛል። 100 አውስትራሊያን ዶላር 7788 ብር እየተመነዘረ ይገኛል። ስዊስ ፍራንክ ነው ደግሞ አንድ ስዊስ ፍራንክ 131 ብር ከ56 ሳንቲም እየተመነዘረ ይገኛል። 100 ስዊስ ፍራንክ 13156 ብር። አንድ ኩዌት ዲናር 382 ብር ከ29 100 ኩዌት ዲናር 38229 ብር እየተመነዘረ ይገኛል። አንድ እስራኤል ሽቅል 31 ብር ከ72 ሳንቲም 100 እስራኤል ሽቅል 3172 ብር። አንድ ዩሮ
130 ብር እየተመነዘረ ይገኛል። 100 ዩሮ 13000 ብር እየተመነዘረ ይገኛል። 1 ብሪቲሽ ፓውንድ 150 ብር እየተመነዘረ ይገኛል። 100 ብሪቲሽ ፓውንድ 15000 ብር እየተመነዘረ ይገኛል። 1 ስዊድሽ ክሮን 11 ብር ከ21 ሳንቲም እየተመነዘረ ይገኛል። 100 ስዊድሽ ክሮን 1121 ብር እየተመነዘረ ይገኛል። 1 ቱርክ ሊሬ 3 ብር ከ60 ሳንቲም እየተመነዘረ ይገኛል። 100 ሊሬ 360 ብር እየተመነዘረ ይገኛል። 1 ኦማን ሪያል 305 ብር እየተመነዘረ ይገኛል። 100 ኦማን ሪያል 30500 ብር እየተመነዘረ ይገኛል። ሌላው የጆርዳን ዲናር ነው። አንድ ጆርዳን ዲናር 165 ብር እየተመነዘረ ይገኛል። 100 የጆርዳን ዲናር 16500 ብር እየተመነዘረ ይገኛል። አንድ ባህሬን ዲናር 310 ብር እየተመነዘረ ይገኛል። 100 ባህሬን ዲናር 31000 እየተመነዘረ ይገኛል። አንድ የግብጽ ፓውንድ 2 ብር ከ47 ሳንቲም እየተመነዘረ ይገኛል። 100 የግብጽ ፓውንድ 247 ብር እየተመነዘረ ነው። አንድ የመን ሪያል 0.47 ሳንቲም እየተመነዘረ ነው። አንድ ካናዳ ዶላር 86 ብር እየተመነዘረ ይገኛል። 100 ካናዳ ዶላር 8600 ብር እየተመነዘረ ይገኛል። አንድ ኢንዲያን ሩፒ 1 ብር ከ40 ሳንቲም እየተመነዘረ ይገኛል። 100 ኢንዲያን ሩፒ 140 ብር እየተመነዘረ ይገኛል። አንድ ፓኪስታን ሩፒ 0.42 ሳንቲም ሲመነዘርሏል። እንግዲህ ከፍተኛ የምንዛሬ ደረጃ የያዘው የኩዌት ዲናር ነው። 380 ምናምን ብር ተሻግሯል። እንግዲህ በሁለተኛ ደረጃ ደግሞ የያዘው የባህሬን ዲናር ሲሆን 310 ብር ገደማ አካባቢ እየተመነዘረ ይገኛል። በሶስተኛ ደረጃ የያዘው የኦማን ሪያል ነው። ኦማን ሪያል 305 ብር አካባቢ እየተመነዘረ ይገኛል። እንግዲህ ሌላው ደግሞ በአራተኛ እና በአምስተኛ የብሪቲሽ ፓውንድ እና ዩሮ እንዲሁም የጆርዳን ዲናር እነዚህ ናቸው። እንግዲህ ለዛሬ ያስኩላችሁ መረጃ እንደተመቻችሁ ተስፋ አደርጋለሁ። ለቻናችን አዲስ ከሆናችሁ ሰብስክራይብ ማድረግ ተቀላቀሉ። ያው በዚህ ቻናል ከሚቀርብላችሁ ስራ መካከል ውጭ ላላችሁ እጅግ በጣም ጠቃሚ የሆነ መረጃ ይለቀቃል። የግንባታ እቃ መረጃ ይለቀቃል። የወርቅ፣ የኤሌክትሮኒክስ እቃ የተለያዩ አይነት የዋጋ መረጃ ይለቀቃል። ያው ሰብስክራይብ ማድረግ ተቀላቀሉን። እጅግ በጣም ጠቃሚ ቻናል ትጠቀማላችሁ። ብዙ መረጃ በዚህ ይለቀቃል። በሌላ ቪዲዮ እስከምንገናኝ ቻው።